የወልቃይት የጠገዴ የማንነት ጥያቄ ወደ ገበያ ወደ ጨረታ አይወጣ። ገንዘብ ለማግኘት የሚፈልግ ሆነ ትክክል አይደለም። አሁንም ቢሆን አድሏዊ አስተዳደር ስራ የተፈጸመበት እንደሆነ ያየን ነው። ለሱም ይጠቅመው ብቻ ከሆነ ነው እንጂ ለህዝብ ብሎ የሚያዝን አስተዳደር ያየን አይደለም ያለ። እኛ ከዚህ በኋላ ወደ ትግራይ አንሄድም፣ ግን ህጋዊ ውቅና ይሰጠን። መልስም እስካሁን የለም። ላለመመለስ ምክንያት የሚሆንበት ያለ እኛ ምክንያታዊ ነው ብለን አናስብም። አሁንም በብልጽግና ጊዜ ለምንድን ነው የሚሽሞነሞነው የሚል ነው። በወረራ እንደሄደ መንግስት ያምናል፣ የትኛውም ባለስልጣን ያምናል። ላለመመለስ ግን ምክንያቱ ምንድን ነው? ለምን ለማዘግየትነት ተፈለገ? በወልቃይት በጠገዴ ጉዳይ የህዝብን ፍላጎት ሳይሆን የሚታያለ የፖለቲካ ኢንተረስት ነው። ትላንትና ቲፒኤልኤፍ የወልቃይት የጠገዴ ለም መሬት ስለሆነ ብሎ ያለ ምንም ታሪኩ ተከዜ መሃል እያለ ተሻግሮ ይህን አካል ወሰደ። አሁን ይህን መንግስት ለምንድን ነው ይህን ምላሽ ቶሎ መመለስ ያልቻለው? ይህንን ሲያደርግ መንግስት ሁለተኛ ስህተት ይፈጥራል። በዚህ ጉዳይ አስመልሰናል፣ መንግስት ደግሞ እውቅና ይስጥ። እኛ የምናስበው ያለን ወልቃይትን የአማራ የምታደርጉ ከሆነ ወደ ጎንደር የምትመልሱ ከሆነ ዶላር አንሰጣችሁም፣ የትግራይ የምታደርጉ ከሆነ ግን እንሰጣችኋለን የሚል ሹክሹክታ እንዳለ ነው እኛ የገባን። ይሄ መንግስት እንዳይሳሳት ነው አሁን በአጽንኦት የምናገረው ማለት ነው። ደግሜ ደጋግሜ በየ ቦታ የምናገረው ሁለተኛ ስህተት መንግስት እንዳይፈጽም ነው። ያ ከታጠቀ 4 ኪሎ ያለ መንግስትም እድሜ ይኖረዋል ብለን እኛ እናስብም። ይህ ቦታ አገኘ ማለት ደግሞ ለኢትዮጵያ በጣም አደገኛ ነገር ነው ብለን የምናስበው መንግስት ሊያሟላ ይገባል ብለን የምንከራከር ያለኛ ይህንን ሊፈታ ይገባል። ሁለተኛ በስነ ልቦና ይህን ህዝብ ሊካስ ይገባል። እንዲህ መመለስ ብቻ አይደለም፣ የዘር ቀዝቃዛ የዘር ማጥፋት ተፈጽሞበታል። ብዙ ባላባቶች ጠፍተዋል፣ የት እንደገቡ አይታወቅም። መንግስት እውነት ለህዝብ የሚቆረቆር ከሆነ ይህን ይዞ የዚህን ህዝብ ቤተሰብ የት ነው የገባ ብሎ አጥፊዎች መጠየቅ ይገባዋል። እና ህዝብን አስጨረሰ ድል አመጣለሁ የሚለው ካልመጣስ ትግራይ መቼም ቢሆን እንደማይሆን እናውቃለን። ይህን ጉዳይ ታሪካዊም ህጋዊም የህዝብ ፍላጎትም ያላሟላ የሄደ የተወረረው የተዘረፍነው ስለሆነ ወደ ነበረበት ቦታ ተመልሷል። አሁን እውቅና መስጠት አለበት። በፖለቲካ ውሳኔ ያለምንም ቅድመ ሁኔታ ነው። ወደ ጨረታ አንወጣም። የመጀመሪያ አማራ ህዝብ ሁልጊዜ የምናገረው አንድ መሆን ነው። የግል ጉዳዮች ካሉ ማቆየት፣ ትላንትና የወደቅንበት አንድ ባለመሆናችን ነው። የወልቃይት ጠገዴ ጉዳይ ህዝቡም አማራ ነው። ስለዚህ የመላ አማራ ጥያቄ ነው። አማራ ውስጡ የሚሰራበት ያለ ስራ ሴራ በደንብ ማየት አለበት። ግን ለወልቃይት ለጠገዴ ህዝብ ግን ለምንድን ነው በባይታወር እንዲታይ የተደረገው? ለብቻ ለምንድን ነው ይህን ጉዳይ እንዲፈታለት የማይፈለገው ያለ? አሁንም ቢሆን አድሏዊ አስተዳደር ስራ የተፈጸመበት እንደሆነ ያየን ነው። መንግስት ግን ከህዝብ ጥቅም ሳይሆን ከግሉ ጥቅም ብቻ እንደሚያይ ነው እኛ የምንገነዘበው ያለን። ለእሱ የሚጠቅመው ብቻ ከሆነ ነው እንጂ ለህዝብ ብሎ የሚያዝን አስተዳደር ያየን አይደለም ያለ። እኛ ከዚህ በኋላ ወደ ትግራይ አንሄድም፣ ግን ህጋዊ እውቅና ይሰጠን። መልስም እስካሁን የለም እና ያለን ትክክል ነው፣ ዘግይቷል፣ ወዘተ ነው የሚለው። ላለመመለስ ምክንያት የሚሆንበት ያለ እኛ ምክንያታዊ ነው ብለን አናስብም። እንደምልህ 6 ዓመት ነው። በ6 ዓመት ቢያንስ ይህንን የለውጥ ኃይል መንግስት መመለስ ይገባዋል። ይሄ የለውጥ ኃይል መንግስት የሚባለው እንኳ ከመጣ ሁለት ክልል ፈጥሯል። በወልቃይት ጠገዴ ጉዳይ ግን 6 ዓመት ያስቆጠረ ትላንትናም ትህነግም ሲታገለን ቆይቶ አሁንም በብልጽግና ጊዜ ለምንድን ነው የሚሽሞነሞነው የሚል ነው። ሲሄድ ፍጹም ኢፍትሐዊ በሆነ በወረራ እንደሄደ መንግስት ያምናል፣ የትኛውም ባለስልጣን ያምናል። ላለመመለስ ግን ምክንያቱ ምንድን ነው ብለን እኛ ራሳችን ቆቁልሽ የሚሆንብን የራሳችን ትንታኔ መስጠት ይችላል። የትኛውም ፖለቲከኛም መተንተን ይችላል። ለምን ለማዘግየትነት ተፈለገ? ይህን በወልቃይት በጠገዴ ጉዳይ የህዝብን ፍላጎት ሳይሆን የሚታያለ የፖለቲካ ኢንተረስት ነው። አሁንም ሁለተኛ ስህተት እየፈጸመ ነው መንግስት ብለን የምናስበው ትላንትና ቲፒኤልኤፍ የወልቃይት የጠገዴ ለም መሬት ስለሆነ ብሎ ያለ ምንም ታሪኩ ወደ ምንም የማይመሳሰለው ማንነት ጋር የትግራይ አካል ነህ ብሎ አካለለው። በጉልበት ከታሪክ ውጭ፣ ከህዝብ ፍላጎት ውጭ፣ ከጂኦግራፊ አቀማመጥ ውጭ ተከዜ መሃል እያለ ተሻግሮ ይህን አካል ወሰደ።
አሁን ምህዝ ፍላጎት ጥያቄዎች ተቃውሞ ሲመጣም ገደለ አጠፋ አሰረ አሁን ይህ መንግስት ለምን እንደሆነ ይህን ምላሽ ቶሎ መመለስ ያልቻለው በሚለው እኛ ከየራሱ ፍላጎት ለመፈጸም ፍላጎት ነው ያለው ይሄንን ሲያደርግ መንግስት ሁለተኛ ስተት ይፈጥራል በዚህ ጉዳይ ህግ መሰረት አድርጎ ታሪክ መሰረት አድርጎ የህዝብ ፍላጎት መሰረት አድርጎ ያልሄደ አካባቢ የተቀማ አካባቢ በራሱ መጥቷል አስመልሰናል መንግስት ደግሞ ኦቅና ይስጥ የወልቃይት የጠገዴ የምንነት ጥያቄ ወደ ገበያ ወደ ጨረታ አይወጣም ገንዘብ ለማግኘት የሚፈልግ ከሆነ ትክክል አይደለም አንድ ቢሮ መግለጽ ነው ማንፈልጉ አንድ ቢሮ ገብተን ምንድነው ያለ ለወልቃይት ጠገዴ ባጀቱ በሚባለው ከሰጠን አለ ገንዘብ ሚኒስተር ዓለም አቀፍ የገንዘብ ድርጅቶች ይከለክሉናል ብለው አስረዱን አለ ማያተኞች ስለዚህ ይሄ የሚመጣ ዶላር በሚሊየን በቢሊየን የሚቆጠር ዶላር ይቀራል ስለዚህ ይህን ጉዳይ እኛ ምናሰው ያለን ወልቃይትን የአማራ የምታርጉ ከሆነ ወደ ጎንደር የምትመልሱ ከሆነ ዶላር አንሰጣችሁም የትግራይ የምታርጉ ከሆነ ግን እንሰጣችኋለን የሚል ሹክሹክታ እንዳለ ነው እኛ የገባን ይሄ መንግስት እንዳይሳሳት ነው አሁን በአጥኖት መስጠው ምናገረው ማለት ነው መንግስት በትክክለኛ አይቶ የዚህ ህዝብ ጉዳይ መልስ መስጠት አለበት የሚል ነው እኔ አሁንም ደጋግሜ በየቦታው ምናገረው ሁለተኛ ስለተ መንግስት እንዳይፈጽም ነው ለምሬት አለው ስትራቴጂክ ቦታ ነው ቁልፍ ቦታ ነው ለአማራ ብቻም ሳይሆን ለኢትዮጵያም ወሳኝ ቦታ ነው አሁን ባለው ሁኔታ ግን ለኢትዮጵያ እጅግ ወሳኝ ነው ለምን ኢትዮጵያ ለማፍረስ ሲኦልም ገብቼም ኢትዮጵያ ፈርሳለሁ የሚል የትግራይ ኃይል ስላለ አሸባሪ ኃይል ስካለ ድረስ የኢትዮጵያ ጠላቶች ይሄን ኃይል ምሳይልም አለም ይባለም ሊያጠቁት ይችላሉ ያ ከታጠቀ 4 ኪሎ ያለ መንግስትም እድሜ ይኖራል ብለን እኛ እናስብ ፍጹም ቢሆን ደግሞ ይሄን ህልም ስካለው ድረስ ደግሞ ኢትዮጵያን ካላፈረሰ እንደማይተኛ ደግሞ ራሱን ይገለጣል ነው ይሄ ቦታ አገኘ ማለት ደግሞ ለኢትዮጵያ በጣም አደገኛ ነገር ነው ብለን እናስብ አሁን ከወልቃይት ወጥቶ የመላማራ አትላንትና ሆኗል ከማራ ወጥቶ የመላ ኢትዮጵያ ጉዳይ ነው ይሄ ጉዳይ ነገር ግን እኛ አሁን ምን ከራከረው ያለን ይሄንን ለስትራቴጂ አመራሮች ጉዳይ ነው ማየት ያለባቸው እኛ ምን ያለን ለመሬት ያለ ህዝብ ግን እየተጎዳ ነው ፍላጎቱ ተገድዷል ጥያቄው በግዴታ ወደማይፈልገው ሄዶ ነበር መጥቷል አሁን ግን መሰረታዊ ፍላጎቶችን እየተሟላ አይደለም መንግስት ያሟላ ይገባል ብለን ምን ከራከረ ያለኛ የህዝቡን እኛ ምክንያት የተወከልነው ለዞኑ ማህበረሰብ ነው ህዝቡ ከምንና ያገኛ አይደለም ውሃ ያገኛ አይደለም ኤሌክትሪክ ያገኛ አይደለም ባንክ አገልግሎት በሚፈልገው ያገኛ አይደለም ትምርትም ያገኛ አይደለም መንገድም ያገኛ አይደለም ይሄን ትክክል አይደለም ይሄን ሊፈታ ይገባል ሁለተኛ በስነ ልቦና ይሄን ህዝብ ሊካስ ይገባል እንዴ መመለስ ብቻ አይደለም የዘር ቀዝቃዛ የዘር ማጥፋት ተፈጽሞበታል ብዙ ባላባቶች ጠፍተዋል የት እንደገቡ አይታወቅም መንግስት ወነት ለህዝብ ይቆረቆር ከሆነ ይሄን ይዞ የዚህን ህዝብ ቤተሰብ የት ነው የገባው ብሎ አጥፊዎች መጠየቅ ይገባዋል እና ህዝብን አስጨረሰ ድላ መጣለው የሚለው ካልመጣስ 2.5 ሙቶ ተጻነት ካልተገኘስ አሁን የትግራይ ህዝብ እየተከተለው ነው ያለ በየነ ማሶ የትግራይ ህዝብ እንደገና ቆም ብሎ ማየት ነው የሚገባው እንጂ አሁን ሁመራ መጥቶ የካሲት ማስከበር አይደለም ከአመት በኋላም ሁመራ ማስከበር አይችልም ጉዳዩ መንግስት ያድርግ እኛ ወደ ትክክለኛ ልማትን ንግባ ህዝቡን ሰላማዊ ኑሮን ይግፋ በሚል ነው ምንከራከር ያለን እንጂ ትግራይ መቼም ቢሆን እንደማይሆን እናቃለን ሰው አንዴ ይመታል አንዴ ይታለላል ሁለተኛ ግን አይታለልም አሁን ሁሉም አቅጣጫ እያየን ነው የፖለቲካ ተሳሰዎችን ህዝቡም እየተረዳ ነው እኛም እየገባን ነው ይሄን ጉዳይ ታሪካዊም ህጋዊም የህዝብ ፍላጎትም ያላሟላ ይሄደ የተወረረው የተዘረፈው ስለሆነ ወደ ነበረበት ቦታ ተመልሷል አሁን ውቅና መስጠት አለበት በፖለቲካ ውሳኔ ያለ ምንም ቅድመ ሁኔታ ነው እኛ ወደ ጨረታ አንወጣም ወደ ጨረታ ስንወጣ ይሄን ቦታ የትግራይም ነበረ የአማራም ነበረ አከራካሪ ነው ምን አልታወቀም ስለዚህ በሚታወቀው በተበደል ነው እንደውም ካሳ መጠየቅ በሚገባን ለምንድነው ተመልሰው ወደ የትግራይ ህዝብ በወልቃይት በጠገዴ ጉዳይን እድልን ፈንታ ወሳኝ ሆኖም ይቀርበው
ስለዚህን ትክክል አይደለም የሚል ይሄንን የማራ ህዝብ ማወቅ አለበት የመጀመሪያው የሚደረገው ያለ ሽኩቻ በደንብ ማወቅ አለበት ብቻም አይደለም በአካባቢያችን የማራ ህዝብ እንዲከፋፈል ስራ እየተሰራ ነው በአካባቢውነት በጎጠኝነት ህዝቡ እንዲሻክር አንድ አይነት ግንኙነት እንዳይኖረው እየተደረገ ነው የመጀመሪያ የማራ ህዝብ ሁልጊዜ ነው የምናገረው አንድ መሆን ነው የግል ጉዳዮች ካሉ ማቆየት አገራዊ ጉዳይ ህዝባዊ ጉዳዮች ግን አስቀድሞ ህብረት መፍጠር መቻል አለበት ራሱን የትላንትና ውድቀቱ ማየት አለበት ትላንትና የወደቅንበት አንድ ባለመሆናችን ነው እንደ ህዝብ ባንድ ድምጽ ባለመሰማታችን ነው ስለተበታተነ ነው ስለዚህ ህዝቡ መጀመሪያ በተሳሰብ አንድ መሆን አለበት የወልቃይት ጠገዴ ጉዳይ በማንነቱ እንኳን የወልቃይት ጠገዴ ህዝብ ጉዳይም ቢሆን ርስቱ ግን የማራ ነው ህዝቡ ማማራ ነው ስለዚህ የመላ ማራ ጥያቄ ነው ይሄ ጉዳይ ይሄን አካባቢ ለወልቃይት ጠገዴ ዞን ላለው ብቻ ለሚመለከተው ለመላ ማራ ይመለከተዋል ነገር ግን ጠላት ብዙ ስራ እየሰራ ነው ኮስታችን አማራ ውስጥ የሚሰራበት ያለ ስራ ሴራ በደንብ ማየት አለበት